ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ ይያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ ጌሞች የስልክ ጌሞችን ጨምሮ በአጠቃላይ ከ400 በላይ ጌሞችን የተጫኑባቸው ራሱ ላይ ባለው ስክሪን ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በጌምቦይ እና ጆይስቲክ ካለው ጌምቦይ ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ይዘን ይቀላቀሉ። ምስኪኗ ጄኒ ምን አይነት አስቀያሚ እንደነ ያጋጠማት አስታውሺ ጄኒ፣ ወሻታምነትሽ መጨረሻው ይሄ ነው። ተምናመነንብሽ ነበር ጄኒ። እንዴት እንዲህ አይነት ነገር ታረጋለሽ? እጂ ጄኒ ወደሚገባሽ ምድር። ጄኒ ከቅዠቷ ነቃች። በህልሟም ከአስር ዓመት በፊት ስትቀጣ አየች። አንድ ነገር ባያጋጥማት ጄኒ ይህን ከፊ መከራ አታልፍም ነበረ። የናኒያ ግዛት በሁለት የተከፈለ ነው። አንዱ ግማሽ ውብና ማራኪ ሰዎች የሚኖሩበት ነው። ሌላው ደግሞ አስቀያሚ ለሆኑት ነው። በአስቀያሚ ምድር የሌሉት ያለ ስራና በደስታ ይኖራሉ። እዚህ ደግሞ ከባድና አስቸጋሪ ስራን እየሰሩ ለዘላለም ይሰቃያሉ። በኢናኒያ ህፃናት 10 ዓመት ሲሞላቸው አቅም ማሳያ ፈተናን ይወስዳሉ። እሱም በውቡ ግዛት እንደሚቆዩና እንደማይቆዩ ይወስናል። ከወደቁ ውበታቸው ይቀሙና በአስቀያሚው ግዛት ይኖራሉ። ተመስገን ህልሜ ብቻ ነበረ። በስንፍናዬ እኔም ወደ አስቀያሚው ምድር እንዳልገባ ራሴን ለማዳን አንድ መንገድ ብቻ ነው ያለኝ። ጆያ፣ ኬክ ሰርቼ ጨርሻለሁ። መቅመስ ትፈልጊያለሽ? ጄኒ እና ጁሊያ የከተማው መንትያ እህቶች ናቸው። ግን ከፈተናው በፊት የሆነ ነገር ተፈጠረ። ጁሊያ ውብ ብትሆንም ጥበብ ይጎድላታል። ወደ አስቀያሚ ግዛቱም ላለመላክ ልምድ መስራት ነበረባት። ወደ አስማተኛውም ሄደች። እሱም የማያረጅ አስማተኛ ነው። የወደፊቱንም ተነበየና ፈተናውን የምትሰራበት አስማታዊ እስክሪብቶ ሰጣት። በዚህ እስክሪብቶ በእርግጠኝነት ፈተናውን አልፋለሁ። የንጉሳዊው ገምጋሚዋም የሰራችውን አየች። በዛ ምሽትም ጁሊያ እስክሪብቶን ተጠቅማ ፈተናውን ስታጥና ሴቷና ወታደሮቹ ፈጥነው ወደ ቤቱ ገቡ። ቀደም ሲል ይቺ ልጅ ወደ አስማተኛው ስትሄድ ለመኮረጅ አስማት ስትገዛ አይቻለው። ጄኒ እንዲህ አታረግም አይደል? በአይኔ በብረቱን ያየሁት ምንም ስህተት የለውም። ተቆጣጣሪያ ጁሊያን አይታታለች። ቢሆንም እዚህ ሁሉ ችግር ውስጥ እንድትገባ አልፈልግም። እኔን ያረኩት ከአስማተኛው የወሰድሽውን እስክሪብቶ አሁኑኑ ስጭኝ። እሱ አስማተኛው ውሸታም ነው። የማይሰራ እስክሪብቶ ስለሆነ የሰጠኝ ጥየዋለሁ። ጄኒ ከፈተናው ተባረረች። ውበቷም ተነጥቆ በአስቀያሚዎቹ ግዛት እንድትኖር ተላከች። ወይኒ ጄኒ! ጁሊያ እህቷ እንድትወዳትም ሳትናገር ቀረች። በጸጸትም ስትሰቃይ እህቷን ለማዳን በማሰብ ኖረች። ግን መቼም ቢሆን እውነቱን አልተናገረችም። እህቷ መስዋዕት ሆነችላት። በአስማተኛው እስክሪብቶም ፈተናውን ካለፈች በኋላ ጁሊያ በውቡ ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም
ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑ ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ወጩ ግዛት ቆየች፣ ውድ ትምህርት ቤትም ከተማሪዎቹ ጋር ተማረች። ከነሱ መሃል ሉል ኤሪን ነበረ። የኤሪን ብልሃት እና ቆራጥነት መልካምነት ጁሊያ እንድትወደው እንድታደንቀው አረጋት። የንጉሳዊ ቤተሰብ ለኤሪክ የሙሽራ ምርጫ እያረጉ እንደሆነ ሰማው። አራት ዙር አለው ፈተናው፣ ማብሰል፣ መቀባት፣ መሸመንና መስፈን። አሸንፋለሁ ብዬ ተስፋ አረጋለሁ። የኤሪክ ባለቤት መሆን ብፈልግም መውደቂ አይቀርም፣ ሰነፍ ነኝ። የአስማት እስክሪብቶ እንዳይረዳኝ ለማሰብ ለመቀባትና ለመስፈን ሊረዳኝ አይችልም። አሁን ምን ላርግ? አዎ እኔን የሚመስል ግን ከኔ በላይ ጥበብ ያለው ሰው ያስፈልገኛል። በእርግጠኝነት እህቴ ትረዳኛለች። እሷንም ከእስር የማስበልጥበት መንገድ ነው። ጄኒዬ ጁሊያ አቶና ወይዘሮ አንደርሰንን እህቷን መልሰው እንዲያመጡላት ለእሷን በውድድሩ እንድትሳተፍ ጠየቀቻቸው። እባካችሁ እርዱኝ ወላጆቼ፣ ለሁሉን አግብቼ መኖር እፈልጋለሁ፣ ወደዋለሁ። ወላጆቿም ስለሚወዳትና ልጃቸውን ለማስመለስ መስዋዕትነቱን ለመክፈል ወሰኑ። በዛ ምሽት ሶስቱ አስማተኛው ጋር ሄዱ። ይህ ክፍያህ ነው፣ ልጅ ጄኒን ከአስቀያሚዎቹ ግዛት መልስልኝ። አመሰግናለሁ፣ እስማማለሁ። ለቤተሰቡና ለአስማተኛው ስምምነት ተፈጠረ። ጄኒን ከአስቀያሚው ምድር ማዳን ቀላል አይደለም። አንዴ ከገቡ የገባው ለዘላለም መቆየት አለበት። የሚወጡት በሞት ብቻ ነበረ። ከዚህ መውጣት እፈልጋለሁ። ይህ ቦታ በወታደሮች የሚጠበቅ ነው። ማንም እንዲገባ ሆነ እንዲወጣ ፍጹም ክልክል ነው። አይ ምን እየተፈጠረ ነው? ማን ቢደፍር ነው እንዲያረገው? በአስቀያሚው ምድር ያሉ ሰዎች ጥሩ ምግብን ካገኙ ቆይተዋል። ስለዚህም ወፍ ወደዚህ መምጣቱ እንደ ጣፋጭ ምግብ ነበረ። ጥሩ ስጋ ከበላን ቆይተናል። ይህን ጉጉት ብንጠብሶ የሚጣፍጥ ይመስላል። አይሆንም፣ ወደ ራሴ ስመለስ እቅላችኋለሁ። እባካችሁ አቁሙ። ስራችሁን ለአንድ ዓመት እሰራላችኋለሁ፣ ምስኪኑን ወፍ ግን ልቀቁት። እሺ እስማማለሁ። ያን የማገዶ እንጨት ለእኔ ፍለጪ፣ ለእኔ ደግሞ መሬቱን ቆፍሪ። ትንሹ ጉጉት በእነሱ አትናደድባቸው፣ በሕይወታቸው ምክንያት ነው እንዲከፉት። ጄኒ የተፈጠረባትን ኢፍትሐዊነት ተናገረች። ፍራንሲስም በእሷ መልካምነት ተነክቶ ወደዳት። አንተ ማነ? ወላጆችሽ ከዚህ እንዳወጣሽ አዘውኛል። ይህን መድኃኒት ለጊዜያዊነት ልብሽን ያቆመዋል። አንቺም የሞትሽ መስሏቸው ያወጡሻል። ወላጆቼ ለምን ፈለጉ? ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንልዎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ
ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል። እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኙ ጋር ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። በእርግጠኝነት አስደስትሻለሁ። ሁሉም ጄኒ የሞተች መስሏቸው፣ ስለዚህ አስክሬኗን ወደ ቤተሰቡ መለሱ። በስተመጨረሻም ጄኒ ከአስቀያሚዎቹ ግዛት በስኬት አመለጠች። እህቴ ጄኒ በጣም ነፍቀሽኛል። ጄኒ ስራሽን በስርዓት ስሪ። አባ እማ ናፍቃችሁኛል። በጣም ይቅርታ፣ ሁሉም የኔ ጥፋት ነው። ራስሽን አቶ እንጂ የልዑሉ ልብ እንድታሸነፍ ይረዳሻለሁ። ጄኒ ሜካፕ ተጠቅማ አስቀያሚ የብጉር ጠባሳዋን አጥፍታ ጁሊያን መሰለች። እሷም በንጉሳዊ ውድድር ላይ ተካቻት። ለአስር ዓመት ሳላቋርጥ ተለማምጃለሁ። ለእድል እጄን አልሰጥም። በውድድሩ ላይ ማራኪ ትዕይንቶችን አሳየች። ዋው! ድምጿ ልቤን አበራው። ወይኔ ዱቄቴ አለቀብኝ፣ ምን ላርግ? አታልቅሺ፣ እኔን ተጠቀሚ። በጣም አመሰግናለሁ። እንዴት ያለ መልካም ሴት ናት! ወደድኳት፣ አደነቅኳት። በስተመጨረሻም ጄኒ ውብ የዩኒኮርን ጣፋጭ ኬክ አርጋ ሰራች። ጄኒ አራቱንም ፈተናዎች በስኬት አልፋ የአሌክስ የወደፊት ባለቤት ሆነች። ግን በሚያሳዝን ሁኔታ ይህን ስኬት ለጁሊያ አሳልፋ መስጠት ነበረባት። ጄኒ ወደ ቤት ተመልሳ ሜካፖን አጥፍታ አስቀያሚ ፊቷ ታየ። እንደተሳካል ይሰማው። በጣም አመሰግናለሁ። ይህ ላንቺ የታሰበ ከኤሪክ የተላከ ስጦታ ነው። ጄኒ ስራሽን ጨረሰሻል። ድብቅ ክፍል አዘጋጅቼልሻለሁ። እዛ ተደብቀሽ ኑሪ፣ ማንም እንዳያይሽ። ይሁንና አሁንም ወላጆቿ ጄኒን አላመሰግኗትም። በጥፋቷ ተቀይመዋት ነበረ። እኔ ባልኖር ኖሮ እህቴ ጄኒ አሁንም ደስተኛ ነበረች። ወይኔ ጁሊያ፣ ነይ ግሩም የሰርግ ቀሚስ እሰጥሻለሁ። ምን ላርግ? እውነታውን ላውጣው። ኤሪክ እኔን ሳይሆን እህቴን የሚወደው። እውነቱን ላውጣው ወይስ በዝምነት አልቆይ? ክፍሉ ውብ ነው፣ ግን አሁንም ነፃ መሆን አልቻልኩም። በእስር እኖራለሁ። እመቤት፣ የምግብ ሰዓት ነው። እዛው ተው፣ በኋላ በለዋለሁ። ጄኒ ራስሽን እንዲህ ልትጎጂ አይገባም። ፍራንሲስ እንዴት ወደዚህ ገባ? አሁን ሂድ፣ ካዩ አደጋ ላይ ትገባለህ። ለራስሽ የበለጠ ማሰብ አለብሽ። ሁሌም ለሰዎች አትጨነቂ፣ አንዳንዴም ለራስሽ አስቢ። እዚህ የመጣሁት ዕጣ ፈንታሽን እንድትቀይሪ ስለምፈልግ ነው። ልዑሉ ይወድሻል። ፍትህን እንድታገኝ እረዳሻለሁ። በእስር ለዘላለም ልኖር አልፈልግም። ቤተሰቤም ችግር ውስጥ እንዲወድቁ አልፈልግም። እንዴት ልምረጥ? በስተመጨረሻም ከብዙ ቀናት ዝግጅት በኋላ የኤሪክና ውባ ጁሊያ ሰርግ ተደገሰ። ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የኤልኢዲ መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁ ቦታ ላይ ለመለጠፍ ቀላል። የኤሌክትሪክ ፍጆታው በጣም ትንሽ
ወላጆች ልጆቹ እንቅልፍም ቢያለን መብራት ይብራልን ይያሉ ከሚያነሱ ክርክር የሚያገላግል ልጆቹ በጊዜው ዳልጋ የሚያስሮጣቸው ጥራት ያለው ቃ ወስነቀው ይስላስከባን ሳልከቦ በጊዜ ደውሉ በተመጣጣኛው ጋ ያላችሁበት በነጻና ደርሳለን ለዋጋና ለበረታ መረጃ ቴሌግራማችንን ተረድተውይስን ይከላከሉ ጁሊያ በጣም ወድሻለሁ ወዷ ጁሊያ ሉል ኤሪክ ለማግባት ተስማም ያለሽ አለስማማም ጄኒ ተከሰተችና ሁሉንም አስደነገጠች ጄኒ ምን ያረክሽ ነው ከአስር ዓመት በፊት ሙሰኛዋ እኔ ሳልሆን እህቴ ናት በራስ ወዳድነቷም ምንም ሳትናገር ቆየች ችግሯና እፍረቱን አሳለፍኩኝ ጁሊያ ይሄ ሁሉ ምንድን ነው ልጅቷ እየዋሸች ነው አይደል ያለችው ሁሉ እውነት ነው እኔ ነኝ አታራይዋ ይቅርታ የውድድሩ አሸናፊ እኔ ሳልሆን ጀኒ ናት መንታ እህቴ ለዚህ ጥፋትሽ ከባድ ዋጋን ትከፍይበታለሽ አንቺና ወላጆችሽ ከባድ ቅጣት ንጉሳዊዎቹን በማታለል ትቀበላላችሁ ራስ ወዳድነቴ ቤተሰቤንም ጎዳ ይቅርታ ቤተሰቦቹም ውበታቸው ተነጥቆ በአስቀያሚው ግዛት ሊኖሩ ነበረ ጄኒም ውበቷ ተመልሶ ከልዑሉ ጋር ልትጋባ ነበር እባካቸው አቁሙ ለካስ ትክክለኛዋ ጄኒ እቺ ናት ጄኒ መስሎ ቀርቦ የነበረው አስማተኛው ፈርናንዲስ ነው ፈርናንዲስ ጄኒን ፍትህን ለማስመላስ ሲያቀርብላት እሷ አልተስማማችም እናም ፈርናንዲስ ጄኒን ራሷን አሳታት እሷም መስሎም ጁሊያን አጋለጣት ምክንያቱም አስማተኛው ጄኒን ይወዳታል መልካም ልቧም እሱን ስለነካው ንጽህናዋን እንዲታይ ፈልጎ ነበረ ጄኒ ንግስቷ ቤተሰቧን እና እህቷን እንድትምር ለመነቻት ሁሉንም ፈተናም ተቀብላ ቤተሰቧ ሰላም ከሆኑ እንዲኖሩ ነበረ ንግስቷም በጄኒ መልካምነት ተነካች ጁሊያና ወላጆቿን ይቅር አለቻቸው ጄኒ ይህን ሁሉ ችግር ስላሳለፍኩብሽ ይቅርታ ይቅርታ ፈሪነቴና ደካማነቴ ራስ ወዳድነቴ ህይወቱን አበላሸው ከዛ በኋላም የጄኒ ውበት ተመለሰ በጥበቧም ጄኒ ለእኩልነት ተከራካሪ ሆነች በአስቀያሚውም ሆነ ውብ ግዛት ብትኖሩ ማንነታችሁ አይገልጽም ፍላጎታችሁ ሁሉንም ነገር ይቀይረዋል የጄኒ ተግባርም አሸለማት ንጉሳዊዎቹ ሁለቱ ግዛትን ቀላቀሏቸው ጄኒ ባለቤቴ ትሆኛለሽ ግን የጄኒ ውብ ልብ የሚገባው ለሌላ ሰው ነበረ ተረቱ እንደተመቾ ተስፋ እናደርጋለን አዳዲስ ተረቶች ስንሰራ ሊደርሶ የደወል ምልክቷን ይጫሩ እንዲሁም ላይክ ሼር ሰብስክራይብ በማድረግ ድጋፎን ያሳዩ እናመሰግናለን ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንለው መተናል የራሱ ቻርጀርና ሪሞት ያለው የኔ መሰለ ዌብ ኤልኢዲ መብራት ሴንሰርና ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን ያሉበት እናደርሳለን በ99 ብቻ ልጆች ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን ሀልክን ባትማንን ሙሉ ልብሶች ከነጭምብላቸው ይዘንልዎ መጥተናል በተጨማሪም የተያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር ወታደር ፖሊስ ፓይሬት አረምን ይቀራለ ብቻ እናንተ ይደውሉ እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን በተመጣጣኝ ዋጋ ይደውሉ
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አርጋችሁት ፕራስ በማድረግ ራሱ እንደ ድር ይተፋል። የትኛው መቃለም በቀላሉ የሚጣበቅና መልሶ መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመጥፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑ ፍሪ ሳይዝ ስለሆነ ለየትኛው አይነት የልጅ እጅም ይሆናል። የሚተፋው ድርም የትኛው መቃለም ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ ያላችሁበት በነጻ ስለነርስ መደወሎች መልካም ቀን። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ በአዲሱ ሪሞት ኮንትሮል መኪና ለመጫወት ነው። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ወልፍ ይሁንላቸው። ደሞ ለልጆቹ ሲያንሳቸው ነው። ገና ድርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለባሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሐዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ፣ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።